Go, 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 go. No, video. ሰላም የወላገሩ ማበርተኞች ሰላም እናንተ ድጋሚ እንኳን አደረሳችሁ አደረሰን ማለት ወዳለሁ ለ2014 የፋሲካ በዓል ማለት ነው። አሁንም በዘመር ጥየቃ ፕሮግራም ላይ ነው ያለ ነው። ዘመር ጥየቃ ትንሽ እንባ ያስመጣል ናፍቆት አለ ብዙ ነገርና ሀገራችንን ሞቅ ሀገራችንን ጎብኝቶች በጣም ደስ የሚል ጊዜ እናሳልፋለን። ብዙ ጥቅም አለ እርስ በራስ የመግባባት እርስ በራስ የመተዋወቅ የሎካቲዝሙን የማስተዋወቅ እንዲያድግ የማድረግ እንደገና ደግሞ ነጮች ብቻ ኢትዮጵያ እንድትጎበኝ ያደረገው ማንም የለም። ስለዚህ እኛ ሀገራችንን መጎብኘት ያስፈልጋል። ያላየናትና ታትናፈቅም ያላየናትን ሀገር አልናፍቅ እያለችን ነው። እንደዚህ አይነት ነገር ውስጥ እየገባን ያለ ነው። እባካችሁ ሀገራችሁን ጎብኙ፣ እርስ በራሳችን እንከባበር፣ እርስ በራሳችን እንዋደድ። እግዚአብሔር አምላክ ኢትዮጵያ ላይ አምላክ ክፉን መንፈስ አንስቶ ደጉን መንፈስ ያምጣልን። የደጉ ሀጎቹ አባቶቻችን መንፈስ አይለ። ለማንኛውም ዘመር ጥየቃ ነው፣ ተከተሉ። ተከተሉ። የዘመር ጥየቃ ፕሮግራም እንደዚህ ተዘጋጅቶ እየጠበቀን ያለው የተጉለት እንጀራ እንቁለለጭ እንግዲህ የሰንበሌ ቤት ጎጆ ለናፈቃችሁ እንዴት ምን አይነት ደስታ እንዳለው እንመልከት። እንግዲህ ወጣ ብለን ከተማ ላይ ከምንጨናነቅ ወጣ እያለ አካባቢያችንን ተወለድን አልተወለድን አጎት አክስት ብቻ አይደለም ሁላችንም ደቡብ ያለው ሰሜኑ ያለው ምስራቅ ያለው ምዕራቡ ያለው እንዲጎበኝ እርስ በራሳችን እንድንግባባ ያደርጋልና የሀገራችንን ቱሪዝም ከፍ ያደርጋል። ውዶች እኔ ባላገር ነኝ። ባላገር እንዲጎበኙ ፈልጋለሁ። እወዳችኋለሁ። ተከተሉ። ምንድነው? ሻሚኝ ፈራሽ? አጎትሽ እንዴት ዋላችሁ? ሰላም ነው ባርች? ደህና ነህ? ደህና ናችሁ? ደህና ናችሁ? ሁሉ መልካም? ሰላም ነው? ሰላም ናችሁ? እንዴት ዋላችሁ? ሰላም ናችሁ? እንዴት ናችሁ? እንዴት ነሽ አንቺስ? ይህ ቆንጆ ማርያም ባይ ነው ማቅሽ ደስ ማለት ባለፈ ሐኪም ቤት የነበረችው ውስጥ የማለት ነበረች ደረብራል ደስታ መባት ሶስት ሰዓት ላይ ትጂ ውዶች ሰላም ወንድሜ እንዴነ ደህና ነው ወይ? እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ? ሰላም ነው? ተደስ ሰላም። እንዴት ናችሁ? ሰላም ናችሁ? ተደስ እንዴት ናችሁ? ና ያዝ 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 እንዴ አረጋጋ ያረጋ ያው ጠጋበሉ ያው ያው ና ጠጋበል ያው አሳይ ያው ያው እይ ከነ እያንዳንድ ለማስቀናት ግባ ግባ አትሸከም። ለማስቀናት አይደለም ውዶች፣ ራሳችንን ነው። ራስን መሆን ምንኛ ደስ ይላል።
ራስ እንሁን ወጣቻለሁ ተከተሉ ለምን ጥየቃ እንዴት ዋላችሁ? እግዚአብሔር እንዴት ዋላችሁ? እግዚአብሔር ይመስገን። እንዴት ዋላችሁ? እንኳን አደረሳችሁ። እንኳን አደረሳችሁ። ሰላም አላችሁ? እንዴት ዋላችሁ? ሰላም አላችሁ? እንዴት ናችሁ? ሰላም ናችሁ? እንዴት ዋላችሁ? ሰላም አላችሁ? እንዴት ዋላችሁ? እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ? ሰላም ናችሁ? እንዴት ዋላችሁ? ደህና ዋላችሁ? እንዴት ዋላችሁ? ሰላም አላችሁ? እንዴት ዋላችሁ? ሰላም ናችሁ? እዚህ እዚህ ያዛርግልን ይሁ ዘመር ጥየቃ ጉጭበሉ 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 ወደ ስራ ወደ ስራ ሃይማኖት ያውርድ ሃይማኖት ያውርድ ሃይማኖት ያውርድ አሃ ይሁ ዘመር ስንጠይቅ ቀድሞ ዝግጅት ብለው ዘመድ ይመጣል ተብሎ ታርዶ ተደግሶ ነው የሚጠብቀው። የሚገርመው ነገር ተሞዚ ጋር ይሄው ወንድ ሌላ አከባቢ ወንድ አይከትፍም ወንድ አይሰራም ምናምን ይባላል። እኛ አከባቢ ይሄው ሁሉ ጊዜ አይደለም እንጂ በባልቀን በዝግጅት ቀን ወንዶቹም ይሰራሉ። በልቀጥ ልቀጥ ወደ ስራ ወደ ስራ ነው ጉድ ነው ጉድ እንዴት ደስ ይላል እንዴት ደስ እንደሚል ነው ተከተሉኝ። ዳክተር እንኳን አብሮ ደስ አለ። አለን አለን በጣም ተጀመረ። ኖር ካበስኪ ብለን እንደ ዋርከው ዋርከው ይሄኛው አጎቴ ዋርካው ይባላል። በጣም መጠጠዘ። እሺ በኩባያ ብሽክና ከሆነ አልጠጣም። አይ በዚህ ወይ እንቁልልጭ እንቁልልጭ ዘመር ጥየቃ ላይ ተሳተፉ፣ ዘመር ጥየቃ ላይ ተመዝገቡ። ብሩክ ጊዜ አንዴ ካሜራ ዞር ዞር አገ አንዴ ዘይ እንኳን ደህና መጣችሁ በድጋሚ። ተይዟል። ውዶች በጣም ነው ሀገር ቤት ለሚናፍቃችሁ